سلام سلام ودنا يتكبراتشو يا هواب تبيت سبوتش اندينا تشولين زارين بليلا با اتيس فيديو تملسنا المالتنو زارين ميمت اولاتشو عند اريك بلاتفورم سلالة ازالي عبران اريفيو اندنا رقنو مالتنو غيسو چي سونجدي لهواب سيوتيوب چنال اتيس كونا چو اواكاتشو سبسكرايب بمادرق بيت سبيونو مالتنو انديو ميزارين فيديو خلاتشو ملايك مادرقا چو ناترسو انديو ميتلايو سوشالي ميديو شلي هاو ابسن مكالاكالا چو ناترسو مالتنو اونك اتتا ود زاريو فيديو شدا چوالو مالتنو እሺ ውድ ቤተሰቦች የዛሬው ፕላትፎርም ደግሞ ኮስቶ ኮሞል 88 ሾፕ ይባላል ማለት ነው ሊንኩ ዲስክሪፕሽን ላይ አስቀምጬላችኋለሁ እሱን ክሊክ በማድረግ ወደ ዌብሳይቱ ተመጡና ኢሜይላችሁን ፓስወርዳችሁን እንዲሁም ደግሞ ሴኩሪቲ ፓስወርዳችሁን አስገብታችሁ ሪጅስተር ታደርጋላችሁ ወይም ሳይን አፕ ታደርጋላችሁ ማለት ነው እኔ አካውንት ላይ እንግዲህ ሳይን ኢን ወይም ደግሞ ሎጊን ነው ማድረገው ኢሜይልና ፓስወርድን ጽፌ ማለት ነው ከዛ እንግዲህ እንደምትመለከቱት ከጻፍኩ በኋላ ሳይን ኢን የምትሉን በተን አንድ ጊዜ ክሊክ ማድረግ ነው የምጠበቅብኝ ሰክሰስፉሊ ወደ አካውንቱ ሎጊን ያስደርገኛል ማለት ነው ከዛ ሰራዎችን መስራት ጀምራለሁ ማለት ነው እንደነገርኳችሁ በጣም አሪፍና ቀላል የሚባል የዩሲዲቲ ፕላትፎርም ነው ማለት ነው አሁን ነው ገንዘብ መስራት መጀመር ትችላላችሁ ማለት ነው ከዛ እንደምትመለከቱት አይነ ቦታ ያመጣችኋል የመጀመሪያው እንግዲህ 39 ዩሲዲቲ ነው የሚጠበቅባችሁ 9 ዩሲዲቲ ኢንቨስት ማድረግ አለባችሁ ምክንያቱም 30 ዩሲዲቲ ለሁሉም ስትመዘገቡ ስለሚሰጣችሁ በነፃ ማለት ነው ከዛ እንግዲህ 9 ዩሲዲቲ ኢንቨስት ካደረጋችሁ በኋላ 1.7 ዩሲዲቲ በየቀኑ መስራት ትችላላችሁ ለ180 ቀን ነው የሚለው እዚህ ጋር እንግዲህ VIP2 ምናምን አለ ነገር ግን ከVIP1 በላይ ባገቡ በመከራቹ አለ ማለት ነው የመጀመሪያው ቪአይፒ እንደነገርኳችሁ ነው ማለት ነው ከዛ እንግዲህ ስራ ለመስራት እንግዲህ ዲፖዚት ለማድረግ በመጀመሪያ 9 ዩኒቨርሲቲ እዚህ ጋር ዲፖዚት መጥተን መልከታለሽ እሷን ክሊክ ታደርጓትና ይሄንን አድሬስ ሰጣችኋል ማለት ነው ይሄን አድሬስ ኮፒ ታደርጉትና እንጠቀምበት ዋይ ሲል በሜል ተልካላችሁ ማለት ነው ከዛ እዚህ ጋር እንግዲህ ቪአይፒ 1 ብሎ ይሰጣችኋል ማለት ነው ከዛ እንደምትመለከቱት ጎቱ ፊኒሽ ታደርጉታላችሁ ወይም ደግሞ ታስኩን ሰክሰስፉሊ ከጨርሳችሁ በኋላ ኮምፕሌክስ ሰክሰስፉሊ ልና ወደ አካውንታችሁ ብራችሁን ያስገባላችኋል ማለት ነው ከዛ እንግዲህ እዚህ ጋር የተለያዩ ቪአይፒዎች ሎክ ናቸው የመጀመሪያው ብቻ ነው ለኔ ኦፕን ሆኖ ማለት ነው ሶ እንግዲህ አሁን ባላንስ እዚህ ጋር ጨምሯል ማለት ነው ሶ እንግዲህ ዊዝድሮ ማድረግ ይችላል ማለት ነው ዊዝድሮ ለማድረግ እዚህ ጋር ዊዝድሮ አለመጥማ መልከት ክሊክ ታደርጋላችሁ ከዛ በኋላ እንደምትመለከቱት ዊዝድሮ ታደርጋላችሁ ማለት ነው ከዛ በፊት ግን እዚህ ጋር አንድ ለኪተር ነው ይበላልች እሷ ለኪተር ነው ይበል በመጠቀም ገንዘብ መስራት ትችላላችሁ ማለት ነው በኋላ በደንብ አሳያችኋለሁ እዚህ ጋር ዊዝድሮ አለመጥማ መልከት ከነካችሁ በኋላ እዚህ ጋር ምን ያህል አማውንት መውጣት እንደምትፈልጉ እዚህ ጋር አድሬሳችሁን እዚህ ጋር ፓስወርዳችሁን አስገብታችሁ ኮንፊርም ትላላችሁ ማለት ነው ከዛ ጋይሶች እንግዲህ ኮንፊርም ትሏን በተን አንድ ጊዜ ክሊክ ታደርጓታላችሁ ከዛ ሰክሰስፉሊ ወደ አካውንታችሁ ብራችሁን ይልክላችኋል ማለት ነው ቀደም አሳያችኋለሁ ያልኩት እንዲከፈት ወይም ደግሞ ሂለኪር ነው ይወሩ እንዲከፈት እዚህ ጋር ይሄ ሊንክ ለጓደኞቻችሁ ሼር በማድረግ እነሱ ኢንቨስት እንዲያደርጉ ቪአይፒ እንዲገቡ ማድረግ አለባችሁ ከዚህ ይከፈትና ከ0.5 ዩሲዲቲ እስከ 888 ዩሲዲቲ ድረስ የማሸነፍ እድል ይኖራችኋል ማለት ነው ሶ እንግዲህ ባይናንስ ላይ ገባልኝ ነው ዜሮ አል ፕሮፋ ሳይቻችሁ ቪዲዮውን እንጨርሳለን ማለት ነው ከዛ እንደምትመለከቱት ወደ አካውንት 1.7 ዩሲዲቲ መግባቱ ተረጋግጧል ማለት ነው የዛሬው ቪዲዮ ምን ይመስል ነበር በቀጣይም በሌላ ቪዲዮ እስከነገናኝ ይመቻል